ሰላም ጤና ይስጥልኝ ውድና የተከበራችሁ የማር ሚዲያ ቤተሰቦች እንደምን ከርማችኋል? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ ይዤላችሁ የመጣሁት የጠቆረ ብብትን ሊያቀላ የሚችል በቤት ውስጥ የምናዘጋጀው በጥቂት በተወሰኑ ግብአቶች የሚዘጋጅ ውህድ ይሆናል ማለት ነው። በተለያዩ ምክንያቶች ብብታችን ሊጠቆር ይችላል። ነገር ግን ቤታችን ውስጥ ምንም አይነት ኬሚካል ሳንጠቀም ማንጻት እንደምንችል የምናይበት ቪዲዮ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሆኖ ይሄንን ቻናል ሰብስክራይብ በማድረግ ቤተሰብ ሆኖ እንዲሁም ቪዲዮውን ላይክ፣ ሼር በማድረግ ለሌሎች እንዲዳረስ አድርጉ። ወደ ቪዲዮ ስገባ እንግዲህ ወደ አሰራሩ ማለት ነው የምጠቀመው የመጀመሪያ ግብአቴ የሚሆነው ቲማቲም ነው። እንደምታዩት ብዙ አይደለም፣ ጁሱን ነው የምጠቀመውና ግማሽ ቲማቲም እንደዚህ ተቀፍቃለሁ ማለት ነው። በዚህ መልኩ ተቀፍቀዋለሁ። ቲማቲም በተፈጥሮ ቆዳን የማንጻት የማለስለስ ባህሪ ያለው ጽድት የማድረግ ስለዚህ ዋና ግብአታችን ቲማቲም ነው ማለት ነው። ይሄን የሚያክል ይበቃኛል ለአንዴ ለምጠቀመው ብቻ ስለሆነ በቂ ነው። 2 ማንኪያ ይሆናል። ከዛ ቀጣይ የሚሆነው ደግሞ የዱቤ ዱቄት ነው ማለት ነው። የዱቤ ሽምብራው የሱን ዱቄት ነው የምጠቀመው። 1 ማንኪያ አደርጋለሁኝ። 1 ማንኪያ በቂ ነው። ቤት ውስጥ ነው የፈጨሁት ዱቤውን ማለት ነው። እንዲሁም ቀጣይ ዋነኛ ግብአት የሚሆነው ቤኪንግ ሶዳ። ቤኪንግ ሶዳ እንግዲህ የጠቆረ ቆዳን የማፍካት የማንጻት ባህሪ ያለው ግማሽ ማንኪያ የሚሆን ነው ማደርገው። በቂ ነው። እንዲሁም ግማሽ ሌሞን ቤኪንግ ሶዳ በጣም አሪፍ ነገር ነው። ለጠቆረ ለበለዘ የሰውነት ክፍል ባዶውን ራሱ መጠቀም ይቻላል። ሎሚም እንደዚሁ በተፈጥሮ ቪታሚን ሲ ስለሆነ ቆዳን የማንጻት ባህሪ እንዲሁም ደግሞ የተለያዩ ባክቴሪያዎችን የመግደል አቅም አለው። ይሄንን በደንብ እናዋህደዋለን እንግዲህ በዚህ መልኩ አሪፍ አድርገን እናዋህደዋለን። እንደምታዩት በደንብ አዋህጀዋለሁ። አሁን ይሄንን ስጠቀመው ወይም ደግሞ እንዴት አድርጌ እንደምጠቀመው አሳያችኋለሁ ማለት ነው። እቃውን ግን እገለብጠዋለሁ። አሁን ቅድም ያዘጋጀሁትን ውህድ ብብቴን እቀባዋለሁ ማለት ነው። ብብቴ ይህን ይመስላል። በፊት ላይ ብብቴ እውነት ለመናገር ጥቁር ነበረ። ነገር ግን እንደዚህ ቤት ውስጥ በማዘጋጃቸው ውህዶች ከጊዜ በኋላ እየፈካ አሁን ወደ ኖርማል ከለሩ እየተመለሰ ነው በመሰረቱ እና በዚህ መልኩ እቀባዋለሁ። እንደዚህ ከተቀባው በኋላ ትንሽ እንደ ማሳጅ ነገር አድርገውና ለ30 ደቂቃ የሚሆን አቆየዋለሁ። ከዛ ለብ ባለ ውሃ ታጠበዋለሁ ማለት ነው። ቆዳችን ስስ ከሆነ ወይም ደግሞ ሴንሲቲቭ ስኪን ካለን ደግሞ ሎሚውን ቀነስ ብናደርገው የተሻለ ነው። ከዛ በተጨማሪ
ግብአቶቹ ላይ አለርጂክ ካለብን ያለ መጠቀሙ ተመራጭ ነው ማለት ነው። በዚህ መልኩ ብብታችን የጠቆረብን ወይም ደግሞ የኩርማችን ጉልበታችን አካባቢ ጥቁር ነገር ካለብን በዚህ መልኩ ትሪት በማድረግ ጥቁረቱን ወደ ኖርማል ከለሩ መመለስ ይቻላል ማለት ነው። ስለተከታተላችሁኝ አመሰግናለሁ። በያላችሁበት ሰላም፣ ጤና፣ ፍቅር ብዝት ይበልላችሁ። ይሄንን ቪዲዮ ላይክ፣ ሼር በማድረግ እንዲሁም ቤተሰብ ካልሆናችሁ ሰብስክራይብ በማድረግ ቤተሰብ የሆኑ ይቀላቀሉን እላለሁኝ። ባባይ